አውቃለሁ ከባድ ነው የሚሆነው። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራም አብራችሁ ቆይታ ማድረግ ንስ ይቀበጣል። ያው እዚህ አንድ እንግዳለ ዛሬ በአዲስ ፕሮግራም የተገናኘ ነው ማለት ነው። እስቲ እንግዳ ለምን ጉዳይ እንደመጣ ራሷን አስተዋውቃችሁ። እንኳን ደህና መጣሽ። እስቲ ራሽን አስተዋውቅ። ሰላም፣ እኔ አዚዛ ባላለ። አዚዛ የሚያምር ስም አለሽ። የት አካባቢ ይመስላል? እዚሁ አዲስ አበባ። እስቲ አዛ ያው እኔ ጋር የሚመጡት ወይም የተጠቁሞ ነው ወይም ደግሞ ፕሮግራም የሚከታት ነው የሚሆነው። ስለዚህ ለምን ጉዳይ ወደዚህ ስቱዲዮ በቃሽ? ምን ገጠመሽ? የእናንተ ፕሮግራም በዩቱብ በተለያዩ ሚዲያዎች እከታተላቸዋለሁ እና እዛ ያቸው ወደዚህ የመጣሁት ያው ስለምትከታተይ እናመሰግናለን። ሰብስክራይብ አድርገሻል? አሁን ወደ ጉዳያችን እንግባ። እስኪ ንገሪኝ፣ ምንድን ልትነግሪኝ ነው ወደዚህ የመጣሽው? ባለቤት በምን ጉዳይ ለምንድን ነው እንድከታተልልሽ የፈለግሽው? ከባለቤቴ ጋር እንደ በፊቱ አይደለም። እሱ ውጭ ያመሻል ነው። እሱን ልትከታተይልኝ ከጓደኞች የሚደርሱ መልክቶች አሉ። ምን አይነት መልክቶች? ፎቶዎች ምናምን ይልካሉ ከሴቶች ጋር የሆነውን እና እሱን ነገር በራሴ ካላየሁት ብዬ በእናንተ በኩል ካገኘሁ ያንን ነገር በእናንተ በኩል ተከታትላችሁ ከደረሳችሁበት ብዬ ወደዚህ መጣሁ። ስለሽ ያው ፎቶን ያህል ማስረጃ ከያሽ በቂ ነው ብዬ አስባለሁ። እንደኔ አይደለ ቢሆንም ያን ቦታ ላውቀው ስለማልችል በእናንተ በኩል ደግሞ ከነ ቦታው እሱን ለእጅ ከፍንጅ የሚያስ ስለፈለኩ ያው ብቻ ከባድ ነው። እስቲ ስለ ፍቅር ህይወታችሁ ንገረኝ። ስለ ፍቅር ህይወታችን በቤተሰብ በኩል የተጋባ ነው። በራሳቸው በእንትን ባልታለ ደስ የሚላቸው እና በቤተሰብ በኩል ነበረ። በአጭር ጊዜ ውስጥ የሆነ ትዳር ነበረ እና ከሱ ጋራ ለቤተሰቦችን እነሱን መቃወም ስለማልፈልግ ከሱ ጋራ ተጋባን። በአጭር ጊዜ ውስጥ ከተጋባን በኋላ እየተላመድን እየተዋደድን ልጅ ወለደ እና ልጁ ከወለደን በኋላ እንደዛ እየኖርን መጀመሪያ ፍቅርን ስቼ ለእሱ ብዬ ነው ብዙ ሰዓት ከፍያለሁ። ሳልመፈቀር ነው ተጋፍን እየኖርን ነበር እና ከዛ በኋላ ነው ሁሉ የመጣው። አሁን ደግሞ እንደዛ የዛ ደረጃ ደርሶ ሳለ ለእኔ ብዙ በስንት ሰዓት ከፍዬበት እዚህ ደረጃ የደረስኩት ነገር ስለሆነ ለእኔ ቀላል ነገር አይደለም። እሱን ነገር ማወቅ ስለፈለኩ የመጀመሪያ ፍቅር የተውኩበት የመጀመሪያ ፍቅረኛ ነበረ። ቤተሰቦች ያሉት እና ባንክ ማናጀር ነበረ። እኛ ቤት ፊት ለፊት ነው፣ ሱቅ ሰራ ነው፣ የቤተሰብ ሱቅ ነበር ሰራ ነው። እና እዛ እየመጣ ብዙ ጊዜ ብዙ ነገሮች ገዛዛል። ብዙ በዛ መላመድ መጣ፣ እየተላመደን ወደ ፍቅርነት ገባል። እና ቤተሰቦቼ ደግሞ እዛ ቦታ ላይ እሱን ሲያዩት አይወዱም። እሱን ስለማይወዱት ያንን ልጅ ሀብታም መሆኑን ስላወቁ ባለቤቴ ሀብታ መሆኑንም ስለሚያውቁ እነሱ ደግሞ የማይሆን ቦታ እምነታችንም ስለማይፈቅድ ከዛኛው ልጅ ጋር ከመጀመሪያ ፍቅሬ ጋር እሱ ክርስቲያን ነው እና ከእሱ ጋር እምነታችንም ስለማይፈቅድ ቤተሰቦች ከእሱ ጋር አትሆኑ ብለው ወደ እሱ ጋር ሄዳሉም ከእሱ ጋር ትዳሉ ብለው ነበር እና ከእሱ ጋር እሱ የመጀመሪያ ህይወቴን እንደዚህ እሱ ለእሱ ታማኝ ለመሆን ስል የመጀመሪያ ህይወቴን ሙሉ በሙሉ አቁሚያ የመጀመሪያ ፍቅሬ የሚባል ነገር ሁሉንም ነገር ትቼ ለእሱ ታማኝ እየሆንኩ ነው። ስልሽ ያው ቤተሰብ ካላገባም ሲልሽ ጓደኛ እንዳለሽ አልተናገርሽም ወይስ እሱ ደግሞ ምን አይነት ምላሽ ነገረሽ? አንቺ እንደምታገቢ ሲሰማ እሱ አልሰማም ማለት የመጀመሪያ እኔ በጣም አፈጠሩ ነበረ እና እኛ አካባቢ ነበረ በስራ የባንክ ማናጀር ነው። በስራ ነበረ መጥቶ እኛ አካባቢ ፊት ለፊት ተከራይቶ ነው። በዛ ሰዓት እኔ ደግሞ የቤተሰብ ሱቅ ላይ ነበረ ምሰው በዛው እየመጣ እየገዛ ብዙ ጊዜ እየመጣ ይቆማል ምናምን በዛው እየተላመደን ወደ ፍቅር ቤት ይባላል። ፍቅር ጎኖ ይባላል አይደለ? እምነታችን አይፈቅድም። ግን እወደው እንዋደድ ነበረ። እሱ ክርስቲያን ነው
እምነት ላይ ልዩነት ነበር። ግን ወደው ነበር፣ እንዋደድ ነበረ በጣም። ከዛ ሰዓት ያንን ነገር አላገናዘብነውም ነበር። እና ቤተሰቦች ደግሞ እሱን እዛ ቦታ ላይ ሲያዩት አይወዱትም ነበር ቤተሰቦች። እና የሆነ ሰዓት ላይ እንደዛ እየኖርን ሳለ እነሱ ሁሌም እዛ ቦታ ላይ ሲያዩት አይወዱትም ነበር፣ ይናደዳሉ በእኔ። የሆነ ሰዓት ላይ ለስራ ፊልድ ወጥቶ ነበረ። ለስራ ፊልድ በወጣበት ሳምንት ነበረ አፈጣጥ ነው እንዴት እንትን እንደተባለ ለእሱ እዛ እያለ ለስራ ተቀይሮ ወደ ሌላ ሀገር ከአንቺ ጋር የምትኖሪበት ሰፈር ነው ወደ ሌላ ተቀየረ? አዎ ወደ ሌላ ሀገር ተቀየረ። እና በዛ ሰዓት ነበረ እንደሄደ በሳምንት ውስጥ ነበረ እንደ የዳሩ ለማላውቀው ሰው ለማላፈቀው ሰው ለማላውቀው ሰው ነበረ በእነሱ ፍላጎት ዳሩ። አንቺ ያነት ጋር በጣም የተቀበልሽው በጣም የእነሱ ፍላጎት ስለሆነ የእነሱ ፍላጎት ማክበር ስላለብኝ የእነሱ ፍላጎት አክብሬ የማላፈቀውን ሰው አልወጣም። ከዛ እስከገባሽ በኋላ አንዳንዴ የማትወጂውን ሰው ስታገቢ ይከብድሻል ብዬ ነው የማስበው። ለጊዜው ይከብድ ነበረ። በጊዜው ሂደት እየተላመሽ ስትሄጂ እየተዋደደ መጣ ከሱ ጋር ከአሁኑ ባለቤት ጋር ማለት ነው። እና ወደ ፍቅር አብረን እየኖርን ወደ ፍቅር ገባን። በዛም ደግሞ ይህ እያለ እየኖረን ሳለ ልጅ መጣ። ግን ከዛኛው ጋርስ ምን በቃ ተጋቆመ? እሱ ጋር ወደ ትዳር ህይወት ከገባው በኋላ እዛ ቦታ ላይ ለባለታ ማንነት ስለምፈልግ አንዳንዴ ወደ ትዳር ውስጥ ገቢ ሴት ሚያው ብዙ ነገሮች ማስተካከል ያሉብሽ ነገሮች አሉና እነዛን ነገሮች ማቆም አለብን ብዬ ስልክም ቀየርኩኝ። ከሱ ጋር ማውራት ነው ምንም ከምንም አይነት ሰው ጋር ኮሚኒኬሽን አልነበረኝም። ስልክም ቀየርኩት ቀጥታ ከሱ ጋር አለመገናኘ እና ከዛ ጊዜ በኋላ ከሱ ጋር ለሱ በጣም ታማኝ ነበርኩ። ታማኝ መሆን ትፈልጊ ነበር? ያው ታመንሽለት? ታመንኩለት። ደስ ይላል። እንደዚህ አይነት ሰው አለ። ብዙ ጊዜ የምንሰማው ያው እንደምታውቂያት ነው። እኔ ላይ የምትከታተይ ከሆነ አንቺ ግን ለመታመን ወደ መታመን ነው ይሄችለት። አዎ እዚህ ቦታ ላይ ሁለት ህይወት አይሆንም እና ለሱ ታመን ሆን አንድ ያግቻለሁ። ለሱ ታመን ሆን ስለምፈልግ ያንን ነገር አቆምኩ። ወደው እንደምወደው አውቃለሁ፣ ግን ያንን ነገር ማቆም ስላለብኝ ተዳርጃለሁ። እዛ ቦታ ላይ መኖር ስለማልችል ለእሱ ታማኝ የሆነ ያለን አማራጭ እሱ ነበረ እና ስማለው ነበረ። ደስ ይላል። ግን ያው እንደነገርሽኝ ወደ ትዳር ከገባችሁ በኋላ ልጅ በማገራችሁ ነበረ። በጣም ደስተኛ ነበረ። ከምንም በላይ ከኔ በላይ እሱ በጣም ደስተኛ ነበረ እና ለስራ ፊልድ ይወጣ ነበረ በሄደ ቁጥር ለህፃን ልጅ ከኔ በላይ ለእሱ ነበረ በጣም ይሳሳው እና እንደዛ በጣም ይጓጓለት ነበረ። በጣም ይሳሳለታል። በወጣ ቁጥር ባዶ እጁን አይመጣ ነበር። ለእሱ የሆነ ነገር ይዞለት ይመጣ ነበር። ገና ሳይወለድ ስሞራው ደስ ይላል። ከዛስ ሲንገር እንደዛ እያለ ከተወለደ በኋላ የሆነ ሰዓት ላይ ጸባዩ እየተቀየረ መጣ። የሙስሊም ውጭ ማለት እየቆየ መምጣት እያመሸ መምጣት ጀመረ። እና የሆነ ጠረን ነበረው አፉ አብረን ስናደር ምናምን የሆነ ነገር ይሰማኝ ነበር። እና ያ በፊት ስለማይጠቀም ያንን ነገር አያደርግም ብዬ ነበረ ውስጤ ማሳብ ነው። እና እንደዛ እየባሰበት መጣ፣ እያደረ ይመጣል። እና ጓደኞች ደግሞ ብዙ ጊዜ ያዩታል መሰለኝ የሆነ ነገር ይነግሩኛል። ከሰዎች የሆነ ነገር እሰማለሁ። ያንን ነገር ደግሞ አልተቀበልኩትም ነበር። በሰው መንገድ እሱን መውቀስ ስላልፈለኩኝ እየሰማሁኝ እንዳልሰማው ነበረ ማልከው። እና እየባሰበት መጣ ያ ነገር። ከቤት ወጦ ሲፈልግ ይገባል፣ ሲፈልግ ይቆያል። እና እንደፈለገ ነበረ። እንደ በፊቱ ለልጁ መሆን ተወ፣ ለእኔም መሆን ተወ። በጣም ተቀያይ ይመጣል። እና ከጓደኞችን ብዙ መረጃ ይደርሰኝ ጀመረ። እና ብዙ ጊዜ ሚዲያም ስለምከታተል ለምን ወደዛ አልሄድም ብዬ አሰብኩ። እና በዛ አጋጣሚ አንቺን ስላገኘሽ በጣም ደስ ብሎኛል። ደስ ብሎኛል ለኩሬሽን ስለመጣሽ አመሰግናለሁ። እና እሱ ያ ነገር እውነት ነው ውሸት ነው ውስጤ ስላልተቀበለው ያንን ነገር ማረጋገጥ እዚህ ቦታ ላይ እኔ ያንን ለእሱ ታማኝ የምኖረው እሱ ለእኔ ታማኝ ነው ብዬ ስለማስብ ነው።
እና እምነት ደግሞ ከራስሽ ነው የሚጀምረው። ከራስሽ ስትጀምሪ ወደ ሌላ ሰው ማለት ነው። እና ያን ነገር ደግሞ እሱ ትዳሪ ብዬ እየኖርኩኝ እሱ ሌላ ቦታ ሚሆን ከሆነ ለእኔ ምንድን ነው ትርጉም? ያንን ነገር ማወቅ ስለፈለኩ ያው ስሽ አሁን ማንም ሰው መጥቶ እኔ ጋር ስለ እኔ ስትከታተይ ሆን ስለፈለኩ ነው ብቻ ስላለኝ አይደለም እኔ የምከታተለው። ልሽ የሆነ ተጨባጭ የሆነ ነገር ማሳየት ለእኔ ካለብሽ ልሽ ማስረጃ ነገር ወይም ይመራኛል ብዬ የማስበው ነገር እንድትነግኝ ካንቺ ይፈልጋለሁ። አንደኛ በፊት የሚልኩልኝ የጓደኞች የሚልኩልኝ ፎቶዎችም አሉ፣ እነሱም ላሳይሽ እችላለሁ። እና አሁን ከወለድኩ የሚቀርቡ ጊዜ ስለሆነ ከወለድኩ በኋላ ሱቅ አልገባም። ሱቅ እና እሱ ነው ሱቁ የሚቆጣጠረው። ከዱባይ ጋ ያስመጣው ማለ እሱ ነው። አሁን ሱቁ እዛ ነው ብለው እሱ ነው። እና እዛ ሚት ስለማንችላውለ እዛ ቦታ ላይ ልታገኝ ትችላለች ማለት በማይሆን ነገር በጥርጣሬ ባጉል ጥርጣሬ ወይም ደግሞ በጓደኞች ያሉ ባልታይ በተዳረግ ከመበትን ያንን ነገር በራሴ ላረጋግጥ ብዬ ስላሰብኩ ይህን ነገር እንድታደርጉልኝ ምትልች። እሺ ያላችን ፎቶዎችን አሉ ይችኛል። እሱን የማገኝበትን ቦታ አለ። ያው ሲቃላችሁ እንደነቀሽን ከሆነ እዛ ሱቅ ላይ ማግኘት ትችላለህ። ያው እዛም ድንገት ካላገኘሁት እንኳን ስልክ እንለዋወጣለን። ያው በእኔ በኩል ያለውን የተቻለኝን ለማድረግ ጥረት አደርጋለሁ እና ግን አልፈልግሽም። ያው አንቺ እንደ ጓደኞችሽ እንደሚልኩልሽ ፎቶ ከሆነ የምታየው መልስሽ እንደዛ ከሆነ ራሽን ፍጁ አገሻል አገሻል ይጠኛለች። ያው አንዳንዴ አያደርገውም ብለን ብቻ መሰብ ይለብን ቢሆን ስለማሰብ ስላለብን ነው እና ምን ያክል ዝግጁ ነሽ ብዬ ማወቅ ስለምፈልግ ነው። አይ አንደኛ ልቤም ያንን ነገር ጠርጥሮ ስለመጣ ያን ለዛ ነገር ራሴን አዘጋጅቼ ነው የምታው። እንግዲህ ተመልካቾቼ እስካሁን ቆይቶ ምን ይመስል ነበረ? ያው እንግዲህ ያለችውን ሰምታችኋል። ያው ሴት ናት፣ ብዙ ነገር የከፈለችለት ባለቤቷ ነው። ያው የመጀመሪያ ፍቅር እንዳለ ሆኖ ይሄኛውን አስቀድሟ ለትዳር የታማኝ ሴት መሆን እፈልጋለሁ ብላ ነው እየነገረችኝ የነበረው። ያው እንደነገረችን ብዙ መረጃዎች እየደረሱ ነው ብላ ስላሰበች እና እውነቱን ማረጋገጥ እፈልጋለሁ ብላ ነው ወደዚህ የመጣችው። ያው ከምንም ጊዜ አንድ ሰው ዝም ብሎ ትንሚል ስላለኝ ብቻ አሸትንን ክሊያ ለምን የሆነ ነገር ተያዥ መሆን አለበት ብዬ ስለማስብ፣ ምክንያቱም ከመሬት ተነስቶ የሰው ልጅ እንዲህ ስላለን ብቻ አናደርገውም። አሁን ላይ ያው እንደነገረችን ፎቶዎች፣ ማስረጃዎች አሉኝ ብላለች። እውነት ባይሆን ባይነኝ እኔ ያው ከስር ልጅ አለ። ልጅም አንዳንዴ ያለ አባት ማሳደግ ወይም ደግሞ የአባትን ፍቅር እንዳያቅ ከማድረግ ሁለቱም አብረው እናቴ አባቴ እያለ እንዲያድግ ነው የምፈልገው እና ነገሩ በእንደዚህ አይነት መልኩ ይሆናል ብዬ ተስፋ አለኝ። ያው ቪዲዮ የሚሸተከላችሁት እንደሆነ አምናለሁ። ከኔ ጋራችሁ ቆይታ ስላደረጋችሁ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። ቀጣይ ቪዲዮ እንለቅላችኋለሁ። እንግዲህ ተመልካቾች ይሄው ላሱቁ ልገባ ነው። አንተ ወደዛ ደበቅ በል ካሜራ ላይ ገባ። ሰላም ለዚህ ቤት። እንዴት ነህ? ሰላም ነው አለሽ? እግዚአብሔር ይመስገን። አሪፍ አሪፍ እቃ ትይዛለህ። እንዴት እንይዛለን? ለእናንተ ቆንጆች እናንተን ለማስዋብ ማናረገው ጥረት የለም። አዎ ያማምራሉ። እግዚአብሔር ይመስገን። ኧረ ተው ሆዴ ናት ትብሎ ነው ይባላል። እንዴት ነህ? ሁሉ ሰላም? እግዚአብሔር ይመስገን። ሁሉ ሰላም። ሰው ነበር ጥቆማ ያደረገው ወደ አንተ እንድመጣ? ቆንጆች ብዙ ጊዜ ነገ ይመጣሉ። ብዙ ቆንጆ አውቃለሁ እያልከኝ ነው? አንድ ነው እስካሁን የማውቀው። ዛሬ አየሁና ትንሽ ልቤም ደነገጠ። ነው እቃ በደረሰ ታስረ ይቆየኝ፣ ችግር የለውም። እውነት አሁን ከዛ ሰው አግኝቼ እየመጣ ነው። እግዚአብሔርን ሌላ ጊዜ ከም በኋላ በደንብ ስለምንገኝ በደርዘን ልብሶች ምናምን ታስረክባለህ ተብዬ ነበር። ታስመጣለህ አይደል? ምን አይነት እቃ ነው የምትይዘው? ግን ቆጠን ነው። አሪፍ ቲሸርቶች አሉኝ፣ እንደዚህ እንደምታያቸው አጫጭር ቲሸርቶች አሉ፣ እንደዚህ ጀምሮች አሉ፣ ሱሪዎች አሉ፣ እንደምታዩ ጫማዎች አለ። ማና ኳሊቲያቸው እስክን ኳሊቲ አለኛ። በጣም አሪፍ አሪፍ ኳሊቲ ነው። ዱባይ ስታንዳርድ ነው። በቃ በጣም ጥሩ ኳሊቲ። ከዛ ነው የምታመጣው? ከዱባይ። አይ አሪፍ ነው። ቆንጆ ብቻ እናጣ ነው እንጂ ቀማ ብለን ብለ
አይ እነዚህ ከሆኑ እቃቸው አሪፍ ነው። አሪፍ ቃል እነዚህ ከሆኑ አሪፍ ናቸው። ገበያ ላይ ተወዳጅ ጃኬቶቹ ምናምን በጣም ነው የሚያምሩት። ውይ ቅርታ፣ እሺ ችግር የለውም። ወደቀ አደርሰውማ ልስቃልለት። እንግዲህ በደርዘን ነው የምፈልገው። ስልክ እንለዋወጥና ግን ያው ሻይ ቡና እያለን ብናሆነ ደስ ይለኛል። እኔም አይከፋኝም፣ ችግር የለም። አሁንማ እቸኩላለሁ ወይ ተመልሼ ልምጣ፣ ሌላ ቀን ይቻላል፣ ተመልሼ ልምጣ ይቻላል። አይሻልም? እንለዋወጥና ተለዋወጠን። ስልክሽን ለያዘ አንጻፍልክ። እሺ ቻል አከፍተልኝ። እሺ ድንጋይ ቆንጆ ሳይኮ በቃ አይደል? ሁሌ እንደደነገጥኩ ነው። ቆንጆ ሳይኮ ያ ማን ብለህ ሴቭ ልታደርገው ነው? እዘማል ቆንጂዋ ደስ ባለ እንትን በል እደውልልሃለሁ። ያው ላረጋግጥ ብዬ ነው እቃዎችንም ለማየት ነበር የመጣሁት። ችግር የለም ተመልሼ እመጣለሁ። እሺ እሺ፣ ቻው። ስለምቸኩር ነው። ቻው ባ ቻው። እንግዲህ ተመልካቾቼ ያው ድጋሚ መጥቻለሁ። ባለፈ ቸኩላለሁ ምናምን ብዬ ነው የወጣሁት። ዛሬ አንዳንድ ሳምፕል ለማየት እና ላዘው ልመጣ ነው። ያው እስኪ ያለውን ነገር ካሜራ አሁንም ደበቅ ትልልኛለህ። እስኪ ተከተል። ሰላም ለዚህ ቤት ተመልሼ መጣ። እንዴት ነህ? ሰላም ነው አለው አለ ያረብ ዛሬ ደግሞ እንዴት ነው አይደለ? ወይ እንጂና ግን በቃ በየለቱ ይጨምር ነው አይደለ ብለህ ነው። እንዴት ነው? ባለፈ እኮ ቸኩዬ ብዙም ሳናወራ ሄድ አይደለ? እመጣለሁ ስላልኩ ነው የተመለስኩት። ቃልሽ ለቃልሽ ታማኝ ታማኝ። እውነት ነው እውነት ነው። እግዚአብሔር ይመስገን። እንዴት ነህ? ሁሉ ሰላም አለ። ዛሬ ሳምፕል ላሳይክና እንድታዝልኝ ነበር። አይሻልም? ከሁሉም ሊና ከዛ አንዳንድ ላሳይቼ ልዘዝክ አይሻልም? በሳምፕል እንደዛ። ጃኬቱ ይሄ ተመችቶኛል። ይሄ ተመችቶኛል። እቺም ታምራለች። እንዳንቺ ቆንጆ ይባትሉ አይደለ? እነዚህ በእነዚህ ሳምፕል ሁለት ታምጣልኝ። ይለያል መሰለኝ። ይሄ ባለዚህ ብለ ይሄ ቁርስ ነገር ነው። አይ ሁለቱም ሆን አንዳንድ አርግልኝና አዲሱ ነው ሱቄ። እንደዛ ይሻላል። ገና ጀማሪ ነሽ? ጀማሪ። አዎ ችግር የለውም። አብሽር። እነዚህም ያምራሉ። ሸርቶችም ሱሪዎቹ ናቸው። ሹራብ ናቸው። ሱሪ ናቸው። ቲሸርት ነገሮች ናቸው። ቆንጆ ሳይኮ ደናበራለ። ሱሪውን ራሱ ቲሸርት። እነዚህም አንዳንድ በእነዚሁ ለሳምፕል ታመጣልኛለህ። ጅንሶች ምናምን ጅንሶችም። አዎ ግን የትኛው ከልብሽ ጥቁር ይኑራ። ብዙ ሰው ምርጫው ጥቁር ነው። እኔ ቀይ ነው ሞዱ። ኧረ ቀይ መጣ። ጥቁር ቆንጆ ሳይሆን የቀይ ቆንጆ ነው። እና የትኛው ቲሸርት ምን አይነት ከለር? ቲሸርት እነዚህ ነው ልጃቸዋለሁ። ባለፈ ምሳሌ ከአንቺ ጋር ሆነ ይኛው ይሄዳል። በቃ ልሸጠው እኮ ነው ለብሰው አይደለ? ያው መሞከርሽ አይቀርም፣ ችግር የለውም። አብሽር። አይ አሪፍ ነው። ቲሸርቶቹም አንዳንድ አምጣልኝ። ከየትኛው? ከነዚህ ከለር በየትኛው ነች? ብዙ ጊዜ እቺ ሞር ታምራልቻ። አሪፍ ነች። እስኪ ከአንቺ ጋር እኔ አለ ሰው እችኛዋ ታምራለች። ሌላ ጫማ መሳምፕል ታመጣልኝ ይመስለኛል። ቆዳዎች ላርግልሽ ወይስ አችኛውም አሪፍ ናታ። የብዙ ሰው ምርጫ ትመስለኛለች፣ ብላክ ስለሆነች በጣም ጥቁር ነገር ትወጃለች እና በዚህ ከለር እኔ አድናቂ ነኝ። ጥቁር ልምጣ? ይሄም ይሻላል ከሰል ተቀብተ። እቺም ሳምፕል እየሰማኝ ነው አደልግ። እነዚህም ሊያቸው እና አይሻልም? ያው ከጠፋብኝ ነው ደውላ። ችግር የለም ደውል። እቺም ሲሊፐር ለሳምፕል ሞርታ ምራለቻ። ለምን አትወስጃት? አትሆነኝ የአባቷን ያደረገችው ልታስብለኝ። የባሏን ነው እና መች ብቅ ትላለህ? እኔ አለሁ ችግር የለም። አሁን ራሱ አይ ቀለም ምናምን ስላልተቀባ ቢያንስ ቀለም ተቀብቶ ብታይ ይሻላል። አንተም ያዘዝኩን አድርስልኝ።
ችግር የለም። እና ምሳውን ነች ተባለ። ምሳውን ተደዋውለን እንወስን አይሻል? አይ አልቆይብህም። ልቤ ፈንቅል ብሎ ይወጣል። አይ ሂሳብ ምናምን የዛኔ ልሰጥክ አይሻል? ሂሳብ እኮ ቀስ ብሎ ይደርሳል። አዎ እሱማ እውነት ነው። ቤተሰብ አይደል እንደ እናንቺ እኮ እውነት ነው። ሸሚዝ ግን አላየውም ነበር። አንተ የሚያምር ሸሚዝ አለ አሁን እንደዚህ አይነት ከለር ያምራል። ይሄ እኔ ወንድ ሸሚዝ ሆን ደስ ይለኛል። ወስደክ ቤት አታያቸው? ምን ችግር አለው? እናያቸዋለን። ብዙ እኮ ቤት ቃለ ብዙ አሁን ቀለም ቀቢዎቹ ስለሚመጡ ልሂድ እንደዋወላለን። ምሳ ሌላ ጊዜ ትንሻትኩኝ። አረ እኔ እኮ በቃ የስራ ሰው ቢዚ ሆንኩ እኮ። እኔም ቢዚ ስለመሆን ያው ምሳ አልበላም። አረ ቆንጆች ከመጡ ብቻ አንዳንድ ብዙ እንዳሉ እየነገርከኝ በቃ ተመልሼ እመጣለሁ ወይም ደውልሃለሁ። ምሳ ያው እንበላለን። እሺ በቃ ቻው። እሺ አልጠፋም። እሺ ቻው። ምን አይነት ሰው እንደሆነ ይሄማ እውነት ነው ብዬ ነው የማስበው። ጋይሶች ጨነቀኝ። በቃ ሲደባብሰኝ ነው ብቻ በጣም ነው የጨነቀኝ። ያው ትንሽ እንኳን እየሄድኩ ነው ብዬ አስባለሁ። ያው ሱቤ ቀለም እንደሚቀባ ነው የነገርኩት። ሱቄ አዲሱን ሱቅ ልከፍት ነው ብያለሁ። ያው ሱዴን ሱቅ ላረጋት ነው። ለአንድ ቀን የሚፈጠረውን እናያለን። ብቻ እንግዲህ ተመልካቾቼ፣ ያው ካሜራውን ለመደበቅ ሞክሬያለሁ። እየመጣው ነው ብሎኛል። ያው ካሜራው መታየት የለበትም እና እላችሁ ቁጭ አለው። እሷም ደግሞ እየመጣ እንደሆነ ነግሬያታለሁ። ያው የሚፈጠረው አንስቲ አብራችሁን ቁጠሩ። ያው ስቱዲዮ እንዳይመስል ጥረት አድርጌ ያለው ምን እንዳይጠረጥር ብዬ ሄሎ፣ ወይ ወይ፣ ደረስክ? ቆይ መጣሁ መጣሁ እንዳያደናግርህ። እንዴት ነህ? ሁሉ ሰላም? አለሁልህ። አይደለ ቁጭ እንዴት ነህ? በዚህ ነው ልከፍት ያሰብኩት። አሪፍ ነው አይደል? በዚህ ሱቅ ላይ ደግሞ ባል ምጨምርበት ነው። ምን ችግር አለ? በጊዜ ዕለት እያየን እንጨምራል። አለ ልክ እንደለለለሽ ሁሉ ሰላም። ያው እዚህ እኮ ላስተካክል ብዬ የቱ ጋደልትማቤ እዚህ ነው። አዎ ችላ ማለት ነው። ልንገርህ ይሻላል። ያው አሳየሁህ ደግሞ ቀለምናም እያስቀባበሽ አይደለ? ወደድኩት። እኔ እንደዚህ ቢሆንም አይከፋኝም። ያስጠላል። ብታበላውን እንኳን ተው። ታግዘኛለህ ስንደረድር ምናምን? ያው ልምድ ስላለ እንተጋገዛለን። እመጣለሁ ደግሞ ከሰዓት ብዙ ጊዜ ስለሚሆኑ ከዚያ ማታራት ምናምን እንበላለን። እዚሁ ውጭ እንዲ እስኪ ቤት ይሰራሉ። ችግር የለም። ቤት መርቃት ነው የመጀመሪያ መረቅ እዚሁ ቤት
አይ ያው ለመመረቅ ብዬ እኮ ነው። ቤትሽን ደግሞ ገበያ እንዲመጣ እቃ ብቻ መምጣት አይደለም እንዴ? ባለመምጣት ነው። እሱማ ይታሰብበታል። ቀስ እያለችበት ጸባይሽ ታይቶ መልክ እንኳን አልጠራጠርም። ጸባይ ነው ነው መልክ ቆንጆ ቆንጆ አሪፍ ነው። እና እቃ እንዴት ቤትሽ ቆንጆ፣ ሱቅሽ ቆንጆ፣ አንቺ ቆንጆ። አቤት ያገባሽ ታድሎ ተሰለፋ ከነሱ ውስጥ የለፉበት ነገር ነው ደስ የሚሉ በደንብ ነው የሚለፈው። እና አታስቢ ቆንጆ፣ አታስቢሽ ምን ልታረጊ መጣሽ? እማ ምን እንደማደርግ ልነግርህ ነው። አንተ ምን ታደርጋለህ? ምን አገባሽ? ለምንድን ነው ማያ? አይ መለከተሽ። ልጁ ምን ሆነ? ያው አላለ ተኝቷል። በቃ ይበላል ይጠጣል። ምን ሆነ? አንተ ምን ትሰራለህ ታዲያ እዚህ? ምን አገባሽ? አይ መለከተሽ። የት ምን ምን ማለከተኝ? ለምንድን ነው ማይመለከተ? አይ መለከተሽ። በቃ ዝም በል። አይ መለከተሽ። በቃ ምንድን ነው? አይ መለከተሽ። ያው ምን ያው ምን ልትላ? ምን አገባሽ? ምን ማለት ነው? አይ መለከተሽ። በቃ ተበለከተሽ። የፈለግኩትን ላድርግ፣ የፈለግኩት እንደፈለግኩት ልሆን። አይመለከትሽም። አይመለከትሽም። በቃ አይመለከትሽም። በቃ የፈለግሽውን ሁኚ። ስለ እኔ የት ልሂድ፣ ምን ላድርግ፣ የት ልግባ፣ የት ልምጣ፣ አይመለከትሽም። አይመለከትሽም። በቃ አትንኪኝ፣ አትንኪኝ፣ አትንኪኝ። አይመለከትሽም። በቃ ምንድን ነው ያደረከ? በቃ አይመለከትሽም። የት ልሂድ? አትችሁብኝ።
ነበር። ተረጋጊ፣ አሁን እኮ ማስረጃም አለን ምንም አለን። ተረጋጊ። ምን ነው መረጋጋው? አንዴ ልቡን አረሳል እኮ። ምን ነው መረጋጋው? ተረጋጊ ተረጋጊ፣ ማስተካከል እኮ ይቻላል። ተረጋጊ በእናትሽ፣ አታልቅሽ። ለምንድን ነው የማላለቅሰው? የልጅ አባት እኮ ነው እሱ። ቤት ልጅ አሳቅፎኝ እሱ እንደዚህ የሚሆነው ከአስሩ ጋር ምን? ተረጋጊ፣ አሁን እኮ ማስተማሪያዊ ቪዲዮም አለ ምንም አለ፣ ማስተካከል እንችላለን። እሱን ተረጋጊ። እንዴት ነው የሁሉ ነገር ከኋላ በኋላ የሚስተካከለው? ይስተካከላል፣ ችግር የለውም። ጥፋቱን አውቆ ከተማረ መች። ተረጋጊ በቃ፣ አታልቅሽ በእናትሽ። ተረጋጊ ተረጋጊ በእናትሽ፣ አታልቅሽ። እንባ መፍትሄ አይሆንም እኮ። እሺ በይኝ፣ ተረጋጊ፣ አታልቅሽ። በቃ ተረጋጊ ነኝ። እንደውም ፊትሽን ታጠቢ እና በዛው ብልሸኝሽ። ተነሽ ተነሽ፣ አታልቅሻ፣ ዝም በይ በቃ። ሰላም ውዴቷችን ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራማችን ነው። አብራችሁ ቆይታ ማድረጋ የአመት ሲገበጣ ነ ዛሬ ደግሞ ለየት ያለ ነው። ቪዲዮን እንደተመለከታችሁት ያው ባለቤቴ መፈተን እፈልጋለሁ ብላ የመጣች ሴት ነበረች እና ያው የገመተችው ሆኗል፣ ግን በተገላቢጦሽ ደግሞ እሱም እውነት አለኝ ብሎ መጣል። እስኪ እውነቱ ምንድን ነው የሚለው እንስማ። እንኳን ደህና መጣክ። እንኳን ደህና መጣች። እስኪ ራስን እናስታውቅ። እሺ፣ እባላለሁ አዲስ አበባ ማሪ ነኝ። ተዋውቀናል መጀመሪያ ብዙዎች ማረንትን ብለን እናንተው ያው ግን ትንሽ አንድ የከፋኝ ነገር ያው ይህን ነገር ስላትረጂ ከሚያሳ ነገር ትንበባለች ትንሽ ቅረት ሰኝቻለሁ። ከሁለታችን ጎን መሆን እንትን ብትይ አሪፍ ነበር። ለሁለታችን ነው ማሳብ ትረጂ ምንም ያለውን ችግር ይህኝ አሪፍ ነበር። ያው ስታልፏን ችግር የለውም። አሁን ላይ የመጣሁት ያው ስላለው ነገር ለሽ ላስረዳሽ ስለምፈልግ መጣሁት። ከመጀመሪያው ስንነሳ ያው ስላለፈው ነገር ብነግርሽ ይሻል ከተወደ ጉዲ ከምገባ እኔ ልጠይቃ እስኪ እንዴት ምን አይነት ጊዜ አሳልፋችኋል? ስለ ደስ የሚሉ ጊዜ አሁን ሰው ታስባቸው ወደ መጥፎ ወይም ወደ ጥላችሁ ከምንገባ እስቲ ደስ የሚሉ ጊዜዎች ይኖራላችሁ አብራችሁ በትዳር ከቆያችሁ ድረስ ስለ ባህሪዋ እንግዲህ አዚዝ በጣም ታሪክ ሰው ነበረች። በአጋጣሚ የተዋወቅ ነው በቤተሰብ ነው የተዋወቅ ነው እንዲሰጡ ከማ ከዛ በነሱ ተነሳ የተጋባ ነው እዚህ ደረጃ የሚደረስ ነው የነበረው። በጣም አሪፍ ጸባይ ነበራት። አዚዝ ማለት ከእናት የእናት ጸባይ ያላለ የእናት ሚስት ነበረች። እንደ ሚስት እንደ እናት እንደት ነው የእናት ሚስት ቃል በጣም አሪፍ ሰው ነበራት። ያው ይሄ ነገር ከነበረው በፊት ያለን ጊዜ በጣም ጥሩ ጊዜ ነበር ስናሳልፍ የነበረው። ደስተኛ የሆነ ባል ነበርኩ። በጣም ነበር ደስ የሚል ከእሷ ጋር ማሳለፋችሁ ያንዳንዷ ጊዜያት በጣም ደስ የሚል ነበር። እንደውም አንዳንዴ እንደዚህ ወጣ ብለ ከፍላለን እና ይሄ ስራ ለ አንዳንድ ጉዳዮች እና ተመልሼ እስከመጣ ድረስ እንዴት እንደምትናፍቀኝ እንደነበረ በቃ ቶሎ አይደርስ ውዴና ምስከል ድረስ እና በጣም ጥሩ ሚስት ነበረች። እንከባከቤ ነበር፣ ሁሉን ነገር ታደርግልኝ ነበር። እያንዳንዱ ነገር ሙሉ ነገሯን አውቃለሁ። ያው በቤተሰብም ስለሆነ የተከፋ ነው ሙሉ የቤተሰቧ ነገር አውቃለሁ። ከምን አይነት ቤተሰብ እንደመጣች አውቃለሁ። በጣም ነው አካባቢ ቤተሰቦቿን ጥሩ ቤተሰብ ነው ያላት። ከጥሩ ቤተሰብ ነው የወጣችሁ አዚስ፣ ከጥሩ ቤተሰብ ነው የወጣችሁ። እና ያው ሰው የቤተሰቡ ነው የሚመስለው አለ። ያው ከጥሩ ቤተሰብ የወጣች ደግሞ ያው ጥሩ ነሽ ብዬ መጀመሪያ ነው ታሪፍ ስለነበረ መቶ ፐርሰንት አመኝባት ነው። እና ቀጥሎ ነበረች ያው ቤተሰቦቿን አኩርታለች፣ እነሱን መስላለታቸው ጥሩ ተቀርጻለች። እና ያው ይህ ነገር እስከመፈጠሩ ጊዜ ድረስ በጣም ነበረ ሞደ እሷ ትድል ነበር እዚህ ነበር ስናሳልፍ ነበር።
እንደነገርከኝ ያው ደስ የሚል የሀሳብ ጊዜ ነበራችሁ። አሁን ላይ ልጅም አላችሁ እንደሰማሁት ከሆነ ልጅም አለ። ልጅ ደግሞ ሲመጣ ጥንካሬ ያለው መተሳሰቡ ኖር እየጨመረ ልጅም የራሱን ግልጽ እየመጣ ነው የምናየው አይደለ? የምንሰማው እንደዛ ሆኖ ያው እንደነገርከኝ ነው። ግን የሆነ ግራሚ እንደዚህ ይወደድካት እንደዚህ ታማኝ ናት ወዳታለው ለእሷ በቃ ቃል ሲጀምር ድረስ እየነገርክ ነው። አንተ ሌላ ሴት ጋር የምትሄድ ነበር ልጃሽ እነግርሻለሁ። ቅስ እያልኩ ምን እንደተፈጠረ ታውቂያለሽ? ማለት ጥሩ ጊዜ ነበረ እንዳልኩሽ፣ ጥሩ ነገር ነበር ስናሳልፍ የነበረው እና በመሀል ልጅ መጣ። በጣም ነበር ደስ ያለኝ መሰረቱ። በጣም በቃ ማለት የልጅ ፍላጎት ነበረ፣ የልጅ የመውለድ ጉጉት ነበረ። በጣም ነበር ደስ ያለኝ በሰዓቱ። በቃ በጣም እንደኔ ራሴ ላይ ነገር ሰው ደግሞ ወልዶ ከሞተ ሞተ አልሞተ ተካ እንጂ ይባላልና በጣም ነበር ደስ ያለኝ። በቃ የዓለማችን ላይ በቃ በቃ ብዙ ልጅ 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 ወለድ በቃ ብዙ ነገር ያልገዛሁት ቀይ ያልገዛሁት እቃ በቃ እና እቃዎቹ ምናምን አስመጣል እና በቃ የልጅ እቃ ነው አብዛኛው ሳመጣ የነበረ ራሱ ለሱ ከታወቀበቃ ፍቾ ሱኬ ምናምን በቃ የልጁ በቃ ቅድሚያ ልጁ ሳያድግ በቃ የትምህርት ቤት መክፈል ይቀረኝ እና በቃ ደስ ብሎ ብዙ ነገር ምናምን ከዛ በመካከል እንደዚህ የሆነ በጣም አደጋ እንደደረሰብኝ አይነት አድርጌ አልነበረም የነገርኳት። እንዳትደነግጥ፣ እንዳታስብ፣ እንዳትጨነቅ ብዬ ያው ፍቅሩም አለ የዛን ሰዓት ላይ እና ተመለስኩኝ። እዚህም ከዛ ቼክአፕ ይኖራል ባርጋር የተወሰደ ተወሰነ ጊዜያት እና ከዛ በኋላ በመሀል ነው ብዙ እንጂ ሰማ ሰርፕራይዝ ሆኖ መጀመሪያ ሰዓት አልነገረችኝ። ትንሽ ወደ አገፋ ማለት ሲጀምር ነው የነገረችኝ ሰርፕራይዝ ነው። በጣም ደንግጬ በቃ ደስ ብሎኝ ምናምን ነበር እና ከአደጋው አጋጠመኝ በኋላ ያው ቼክአፖች ይኖራሉ። ወደዚህ ሪፈር ተደርጎልኝ እዚህ ቼክአፖች እያደረጉኝ በመሀል ከዛ አጋጠመኝ ሁለት ምክንያት በሰዓቱ ከዶክተር ጋር ጠላም ደርሼ ነበር። እንዴት ማለት ባለቤቴ ልጅ ትርኩዝ ነች እንዴት እንደዚህ አይነት ውሸት መርሻል ብዬ ተናንቀን እንደውም ዶክተሩ ገልጫለሁ። ማለት የሆነ ፎልስ ኢንፎርሜሽን የነገረኝ የመሰለኝ በሰዓቱ እና ቀንዶም እሱን አላማበት እንዴት ናም ሌላ ዶክተር ይጠራልኝ ሌላ ዶክተር ቼክ ያርግኝ ና ይሄ ኦኬሽ ተባለ። ቼክ ተደረገልኝ ነው እስኪ ሪዘልት ልጅ መውለዳች የሌላ ሰው ልጅ ነበረ ከሚስቴስ ነው ስልክ ያው ሐኪሙ ነግሯል። ቼክአፕ ስትደረግ እንደመውለድ እንደማትችል ተናግሯል። ስለዚህ አንተ በሰዓቱ እኔም ብሆን ግን መውለድ ካልቻልኩ ልክ ነው ትያለሽ፣ ግን እሷን ጠይቃታል እርጉዝ ነኝ ካለች ልጅ እያለ እርግጠኛ ሆኖ እኔ መውለድ እንደማልችል ካወቅኩኝ ምን ያስጠይቃል? ይሄ እኮ ግልጽ ነታ። የሌላ ሰው ልጅ ነው ሌላ ሰው ነው ያረገዘችው። ከን ያለ በተጋባችሁ በስንት ጊዜያችሁ ነበረ ልጅ የመጣ? እሷ የነገረችኝ እንዳልኩሽ ልጅ ወደ አገባ ነገር ሲል ነገረችኝ። ቲንክ የሆነ ሶስት ወር
መጀመሪያ እሷ ለእኔ ወደ ለትዳር ሲያዙኝ ድጋሆና እንደማታቅ ሱቅ ነበረ ሱቅ ነበራቸው አነስተኛ ሱቅ እዛ ነው የምትሰራው እና ከስራ ወደ ቤት ከቤት ወደ ሰው ወይ ደግሞ መስጊድ ሌላ ቦታ እንኳን እንዲህ የመዟዟር ምናምን እንደሌለባት ጥሩዛ ላይ እንዳላት ተነግሮኝ ሙሉ ለሙሉ ነገር አውቄ ወንድ እንደማታቅ ግን የመጀመሪያ ጊዜ ማግኙነት ስንፈንጽ ከበነጽና ግን በቃ ምንም አልመሰለኝ። ማለት መጀመሪያ የማውቀው ነገር አለ ስለሷ የማውቀው በቃ ከወንድ ጋር ሆና አታውቅም። ቤተሰቦቿም እንደነገሩኝ ጥሩ ጸባይ ያላት እንደዚህ የወንድ አምሮትን ፍላጎት የሌላ ሴት አይነት ነገር አድርገው ነው የመከረው። ስለዚህ ተፈጥሮ ሊሆን ይችላል ብዬ ነው ነገር እሱ እንደሚያሰብኩት አልጨፈርኩም። በቃ ምክንያቱም አከብራታለሁ፣ በጣም ማከብራት እሷም ታከብረኛለች። ነገር ካለዋ ቃላችሁ እንደናስ ስለዚህ ይህን ነገር ማበላሽ ስላልፈለግኩኝ እኔ ደግሞ ክብር ንጽህና አላደለም እሷነቷን ነው ፈልገው መጀመር። ስለዚህ ከምንም አይነት መጥፎ ነገር አልፈጠረም። ስለዚህ ይለፍ ብ ከዛ በኋላ ልጅ መወለዳችን እሷ ደግሞ ብዙ የሚባል ነገር ስመጣ ነው ነው ነሳቅማ ግን አንዳንዴ መውለድ ብቻ ስላልቻለ ወይም ደግሞ አለመውለድ ስላልቻለ ልጅ አይኖረንም ማለት አይደለም። ሌሎች ቅን ድርካለን ሌሎች የሚረዳቸው ያሉ ህጻናት ይኖራሉ እነሱን በማሳደግ ነው። ያንን እንትን ክፍተት መሸፈን እንችላለን ወይም እንችል ነበር ሱንማንችል ነበር። በጣም ደስተኛ እንዳች ልጅ ወርዳለ የልጅ አምሮታለ ግን እንዴት እንዴት ከሌላ ሰው ለእኔ መንገሩ ምንሽ በያስፖርት ነግረኝ ይሻል ነግረኝ በቃ እንዲያጋጣሚ ደርሶብኝ ከሌላ ሰው ትሻል እንዴት የራስ ልጅ ነው ብላ እንዴት ይህን ያህል ጊዜ ሌላ ላይ ምኮ መጥፎ ነው ለሌሊት ላይ ኖር እያታስቡ እኔ ወደጃ አለ እዚህ ወደ ውስጥ ይገባት ተገናኝ መንገድ አለ እኔ ከዛ በኋላ ለቤተሰቦቿ
በጣም ነው የማከብራቸው። በጣም መጀመሪያ በቃ እሷን መርጠው ለእኔ ሲገዙኝ ለእኔ ሲያጩ በቃ እነሱ ነው እንጂ የሚያገቧት መጀመሪያ ጥሩ ቤተሰብ ነው፣ የተከበረ ቤተሰብ ነው። ስለዚህ ከዛ የሚወጣ ልጅ ደግሞ ጥሩ እነሱን መስሎ በዛ ጊዜ መጀመሪያ እሷን ያገቧት መጀመሪያ መሷ የሚሆንች እኔ የእነሱን የእነሱን ምልክት እነሱን ምስላ ይፈጣችሁ ልጅ ይህ ለቤተሰቦቿ መንገድ ደግሞ በቃ አይደለ አይታሰብም። ምክንያቱም እንደዛ የተከበረ ቤተሰብ እንደዛ ጥሩ አይተባላቸው የማያስባቸው ቤተሰብ ነገር እንደዚህ አይነት ነገር በጣም ከባድ ላይምሮ ራሱ በቃ ከባድ ለመናገር ለሌላ ሰው አይደለም ለቤተሰቦቿ፣ ለሰው እንኳን ለማውራት በጣም የሚከፍት ያለ አንቺን ብላችሁ ነው የሚነግርሽ። በቃ ምን ነገር ስለምታይ ቢያንስ ቢያልፍም ቀልብ ነገር ማወቅ ስላለች ለአንቺ ብነግርሽ እሷንም ሰንተሻል ይህ ችግር እንድትሰሪ። ስለዚህ ከዛ በኋላ ግን ተፈጠረ በቃ ለቤተሰቦቿ ማለገርኩ ቃሽ መስራ ማስመሰሉ ትቀጥልበት ብዬ ለእሷ አልነገርኳትም ለማታቅም። ስለዚህ በቃ ወደ ሌሎች ሴቶች ነው የተሸገረ ስራንም እንዲህ ቦታ ከጓደኞቹ ጋር ወይም ከሌሎች ሴቶች ጋር ነው ሄደው ማምሸው ጠጣለው ከስ ሌሎች ሴቶች ጠጠኛለው አወጣለ። አንቺን በነገራቸው የቀረኩሽ በዛ መንገድ ነው። ብዙ መረጃዎች ጓደኞች ሁላት ነበር እንደነገረችኝ በደል ስረታ እና በዚህ መልኩ ቀርብ ከአንተን አገኛለሁ ብዬ ስላሰብ ያው አንተም ደግሞ ያው እንዳለችኝም ሆነትን ያምናል ያው ያንተን ድክመት ወይም ደግሞ ያንተ እውነታን ባናቅ አይደለ። ግን አንዳንዴ ደግሞ እንደዚህ አይነት ነገሮች ልክ ናቸው ብዬ ነው ያስ እኔ ገበርኩ እሷ ህይወትን አበላሸች ወይም ደግሞ ከሌላ ሰው ጋር የሌላ ሰው ልጅ እዛ በመጣች እና እነዚህ ሴቶችስ ማን ይኖራቸዋል ከአንተ ጋር እንደዚህ አብረው የሚሆኑት ምናምን ማሰብ አንዳንዴ በእልህ የምናደርገው በሽታ ላይ የሚጥለናል። ስለ ከማን ጋር እንደምትናጠቅ ምን በሽታ ይኖርባቸው አይኖርባቸው ገባል ለበከል ይሄ ነው ማስበው። ያ ያንተ አካሄድ ደግሞ ልክ ነው እየሰራሰብ ማለት እኔ በሰዓቱ እንዳልኩሽ ነው በቃ ቤት ላይ መከዳት ማለት በጣም ከባድ እኔ ከሚሰማኝ ውስጥ ህመም በላይ መከዳት የሚለው ነገር አይምሮ በጣም ሲረብሽ ነበር። ስለዚህ በዛ ሰዓት ምን ላድርግ ምን አላድርግ ማረቀው ነገር በቃ የሚሰማኝ የነበረው እሷም ሌላውም ነገር ሄዳ እንደዚህ ካደረገች እኔ እኮ ማድረግ እችላለሁ አይደል። ስለዚህ ያለኝ አማራጭ በቃ እና ያንን የመክዳት ስሜት ለመርሳት ከሌሎች ሴቶች ጋር መሄድ ያለኝ አማራጭ ነበር። ያን ስሜት ለመርሳት ስል ማለት ነው ምጠጣለ ከዛ ይጠጣል ሳልፈልግ ማለት ነው። መጀመሪያ አልጠጣም ያው ያው በሃይማኖቱ አይፈቅዱ ጠጠቅም ግን ሳልፈልግም ለመርሳት ስል ከዛ ቦታ ሴት አለ ቶች ከተኝ ያለ ወጣለ ሴቶች ነው። ምክንያቱም እሷን የጎደው የሚመስለኝ ስለሆነ እንደዚህ ሳደግ በቃ በጣም የሚያሳዝነው ታሪክ ነው። ግን ሞር ደግሞ አሪፍ የሚሆነው እሷን ብቻ አገረክ ብታወራት ወይም ከአንድ ሰው ጋር ብትሞክር አሪፍ ነበረ። ያው አንተም የሄድክበት መንገድ ደስ አይልም፣ የእሷም ደግሞ ልባይ ልመልስክና እንደዛ ከተባለች ለማለ ልጃችሁ ተወልዷል እስከማባለ የዲኤንኤ ምርመራ ማድረግ አማራጭ ያለ መውለድ የማልችል ሰው ከሆነ እንዴት ብዬ ነው ዲኤንኤ ምርመራ ማድረግ መውለድ አልችልም እኮ እያልኩሽ ያለታል። ይገባኛል፣ ግን ዲኤንኤ ከራስ ጋር ሞር እንድታመን ወይም ደግሞ ማንያት ያለሰ ይባል ዲኤንኤ ብታደርግ አማራጭ ሊሆን ይችላል። ያው እንግዲህ እንደነገርከኝ ሙሉ ህክምናን የሚከታተል ዶክተር ነው የነገርኩህ አይደለ? ስለዚህ እኔ ደግሞ እንደ ምክር ዴን ላይ ግስክና ያው የዘርፍሬ ማለለ ያው እነሱ በዘርፍሬ የሚታወቁ ስፔሻል ሐኪሞች ይኖራሉ እነሱ ጋር ለምታየት ትሞክርና አንዳንዴ ነገሮች ስለ የምንወስናቸው ውሳኔዎች በጣም ዋጋ ያስከፍሉናል። ለዛም ደግሞ ሌላ ሐኪም እኔ ጋር ማሉ ቀሪያ ወይም ደግሞ እንደሚታወቁ ሐኪሞች ጋር ሄደት ምትታይ ወይ እንደዛ ወይም እና ሌላው ደግሞ ሳልናገር ማለት የማልፈልገው የአንተ ህይወት እንደዚህ ይሆናል እና ሌላ ሴቶች ጋር ባትሄድ
ድጋሚ ስተርባ አሰራባኝ ከሴቶች ጋር እየወጣ ያው እንደነገርከኝ ወይም የሚቀረብኝ በዛዊ ነበር አይደለ? እና እነሱ ነገር ነበር ወይም በቃ ስሜትን ተቆጣጥሬ ለዴትም ተቆጣጥሬ እስካሁን ሳዋራሽ ነበረው ውስጥ ያለው ነገር ወጪ በቃ የሷን ብቻ ነው ታቂው በቃ ውስጥ ያለው ነገር ወጪ እኮ በሪጫም ሆነሽ አስቢዋ ሁሉም ነገር እኮ በቃ አንቺ ውጪ ሆነሽ ካለ ሶስተኛው ገና ነው ሻለ ማለት ያለብሽ እስኪ በሪጫም ሆነሽ በኔ ቦታ ሆነሽ ሁሉም ነገር እስኪ አስቢ እንደዚህ አይነት ነገር ቢደርስብሽ አታቋጭኝ በቃ እንደዚህ አይነት ነገር ቢደርስብሽ እንዴ ደው ልታረጊኝ እዚህ እኮ በጣም የሚገርም ታሪክ ነው እስካሁን ሰምቼ ማላቀ እንደዚህ አይነት ታሪክ አንቺ በእኔ ቦታ ሆነሽ አልታስቢ ምንድነው ልታረጊ የምትችይው በእርግጠኝነት የምነግርሽ ማለት ነው ፈተሽ ሌላ ትዳር ነው የምትይሽው አረ እንደዛ እንትለኛው ነው እኮ አይደለም ይደምራ ተናጋው በጣም ነው የምትይው በጣም አይደለም ያው የሷን ሁኔታ ሰምቻለሁ እኮ ልጅ አይደለም ስለነገርሽ አይደለም እኔ እኮ ብትታረቁ ብትስማሙ በጣም ደስ የሚለኝ ሰው ነኝ ከማን ጋር ነው የምትስማሙ ከእሷ ጋር ተስማምታችሁ ያው ልጅም አለ ልጅ የእንጀራ አባቱን እየናሳደገው ምን እንደዛ ያልከው አይደል እኔ እኮ መወለዳችን ነው ያልኩሽ ያለሁት ታጁ እስካሁን ያነገርኩሽ እየሰማሽኝ አይደል እኔ መወለዳችን በቃ እኔ መወለዳችን መወዳት ማከብራት ባለቤቴ ደግሞ ከሌላ ሰው ልጅ ሳመጣለች በቃ ልጅ ሳመጣው ሳይስ እኔ አባቱ ደም እኮ አርጋ እኔ አባቱ ደም እኮ እንዲሰማኝ አርጋ እስካሁን ስኖር የነበረው ከዛ ደግሞ ከዛ ማለፈ ስለላቀቆች እኔ መስለ ጀመረ ያው ሰውኮ ቢጨንቃት ነው ምንድነው ቢጨንቃት ቢጨንቃት ማለትም ተናገራለች እኮ ስለጨነቃት እኮ ነው የልጇን አባት ተጣጣስላል ፈለገች የትኛው የልጇ አባት አታለች እኮ ልጇ አባት አታ መስለ የኔ እንጀራ አባታ እንደ አባት አርጋ ስታውን ስታስ መስለ ነበር እስኪ በኔ ቦታ ሆነሽ አስቢው አንቺ ይወቃ እናም ታረጋግኝ አንቺ መፈልገው ነገር በኔ ቦታ ሆነሽ አስቢው ከምንድነው ልታደርገኝ ምትሽ ከእን ጥያቄ ብቻ ነው ምትመልሽልኝ ምፈልግ በኔ ቦታ ሆነሽ አስቢው በቃ ይሄ ነገር ደረሰብሽ ልበልሽ ይሄ ነገር አንቺ ላይ ደረሰ ምንድነው ልታረጊ ያው ወሰን ከባድ ነው ስለ እኔ እንጂ አይደለም ያደርጋለሁ እያልኩ አይደለም በቦታ ያለው ሰውና በግምት ነው ያንተን ስታፈ ላልደግ ትችላለህ ሌላው ምገይዳለ አይደለም እንደኔ ፈተሽ ታገበልሽ ሌላ ሰው ወይ ደግሞ ለቤተሰቡን ተናገርሽ ሁሉ ነገር ይፈርሳል አይደል ከተዳር በቃ እኔ ደግሞ ወጥራም አንድ መቀለድ አይደለም በትዳር መቀለድም ስለማልፈልግም እስካሁን አመኝ ቁጭ ብዬ ነበር ምንም ነገር ላድርግ ውጪ እንደውጣ ከሌላ ሴት ጋር ትዳሬን አልፈታሁም ለቤተሰቦቿ አልተናገርኩም ለቤተሰቦቿ ካለኝ ክብር የተነሳ ነው አንተም እያልከን ያለው የእሷ ስህተት አንተም እየደገምከው ነው ማለት ነው ገብቶሃል አይደለ እኔ ልጅ አላመጣሁም ሷንሽ ልጅ ነው ያመጣችኋል እኔ እኮ ለመርሳት ነው በቃ የደረሰብኝ ነገር ለመርሳት ክደኔ ለመርሳት ስል ይገባል ጆ ልጅ አይደለም እዚህ ነገር ውስጥ የገባሁት ረዳሃለሁ እኮ ሳልረዳ ሷ አመጣችሁ ጣጣ ነው የማይፈልገው ይወጥ ሃይማኖት የማይፈቅደው ነገር ሳደርግ ነበር ያው ለመረጋጋት ሞክር ያው እኔ ከዚህ በላይ ምንም ልልህ አልችልም እንግዲህ ተመልካቾቼ ያው የሱነት ላይ እንደሰማችሁ ነው ያልጠበቅነው ነገር ነው እየሆነ ያለው እሱም ልጅ አይደለም እኔ አባቷ አይደለም እያለ ሌላ የሚጠረጥረው ወይም ደግሞ ከሌላ ሰው ጋር ሆናለች ብሎ የሚያስብ አይነት አስተሳሰብ ነው የያዘው እሱም እኔ መውለድ አልችልም ያው እንደነገራችሁ ነው ታሪኩ እንደሰማችሁ ነው እስቲ ከኔ ጋር ቆይታ አድርጉ